ሀብታሙ ጌት ይባላለሁ። በምስራቅ ጎጃም ዞን በጎዛምን ወረዳ ግብርና ጽህፈት ቤት የግራረም ቀበሌ ባለሙያ ነኝ። ዛሬ የተገኘንበት በአርሶ አደር ደሴ ጋሻ ቤት ላይ ነው። ዛሬ የምናያቸው በስንዴ ሰብል ላይ የጥራት ያለው ስንዴ አመራረት ጠቀሜታን ለማየት እንዲሁም የጥራት ያለው ስንዴ እንዴት እንደሚለካ እናያለን። ሌላው ደግሞ ጥራት ያለው ስንዴስ እንዴት ማምረት ይቻላል የሚለውን ከአርሶ አደር ደሴ ጋሻ ጋር የልምድ ልውውጥ እናካሄዳለን። እንድትከታተሉን ቤቶች አያ ደሴ ሰላም ናችሁ? እንዴት አላችሁ? ዳና ሰላም ነህ? አለ እንደና ነህ? ሰላም ነህ? ዳና ነህ? ሰላም ነህ? አለ እንደና ነህ? ዳና እግዚአብሔር ይመስገን። አያ ደሴ ዛሬ የመጣሁበት ዋናው ምክንያት በዚህ በአንተ ያለህ ልምድ፣ በተለይም በስንዴ አመራረት ላይ የጥራት ያለው ስንዴ አመራረት ያለውን ጠቀሜታ፣ ጥራት ያለው ስንዴ እንዴት እንደሚለካና ጥራት ያለው ስንዴ ደግሞ እንዴት ማምረት እንደሚቻል ያለህ ልምድ ለአርሶ አደሮች እንድታካፍልልን ነው አንተ ጋር የመጣሁት። በመጀመሪያ በቅድሚያ ራስክን አስተዋውቅና ያለህን ልምድ ልታካፍልኝ ፍቃደኛ ነህ? እሺ ጋሻ ሀብቴ፣ ስሜ ደሴ ጋሻ እባላለሁ። በጎዛምን ወረዳ ግራረም ቀበሌ አርሶ አደር ነኝ። በስንዴ ሰብል በዘንድሮ ዓመት ከአንድ ሄክታር በላይ ሸፉኛለሁ። ስለዚህ ያለኝን ልምድ ለማካፈል ፍቃደኛ ነኝ። አመሰግናለሁ አያ ደሴ ፍቃደኝነትን ስለገለጽክልኝ። እስኪ ለመጀመሪያ ያህል እስኪ ጥራት ያለው ስንዴ የማምረት ጠቀሜታ ልትነግረን ትችላለህ? ጥራት ያለው ስንዴ ለማምረት ጠቀሜታው አንደኛ ለገበያ ይዘን ስንወጣ በጥሩ ዋጋ ወይም በቅድሚያ እንሸጣለን ወይም በዋጋ ጭማሪ እንሸጣለን። ሁለተኛ ደግሞ የንጹህ ስንዴ ጠቀሜታው ለቤታችን ቀለብ ለእኛም ሆነ ለሕፃኖቻችን ገንቢነት አለው ማለት ነው። መልካም፣ ጥራት ያለውን የስንዴ የማምረት ጠቀሜታውን በአግባቡ ገልጽህልኛል። እስኪ ስንዴን የስንዴ ጥራት ደረጃውን ማወቅህ ምንድን ነው ጠቀሜታው ትላለህ? የጥራት ደረጃውን ማወቅህ እስካሁን የስንዴን የጥራት ደረጃ ማወቂ ገበያ ወስጄ እንደ ማንኛውም ተደራድሬ መሸጥ አመቸኖልኛል። እንደገና እስካሁን ድረስ የሰማሁት በዶቄት ፋብሪካዎች በጥሩ ዋጋና በጥሩ ሳንቲም እንደሚሸጥ ሰምቼና እውቅና ኖሮኛል ማለት ነው። ጥሩ አያ ደሴ፣ ያለውን ነገር በትክክል ገልጽህልኛል። አንተ እንዳልከው በአንዳንድ የዱቄት ፋብሪካዎች ላይ በጣም እጅግ በጣም ጥሩ የጥራት ደረጃ ያለውን ስንዴና መካከለኛ የጥራት ደረጃ ባለው ስንዴ መካከል በዋጋ ራሱ ከፍተኛ ልዩነት አለው። የሚገርምህ በአንድ ኩንታል ላይ እስከ 30 ብር አስበልጠው ይገዛሉ። እስኪ እስካሁን ድረስ ያለውን ነገር በትክክል ገልጸህልኛል። እስኪ አሁን ደግሞ የስንዴ የጥራት ደረጃ እንዴት እንደምንለካ እስኪ በጋራ እንይ፣ እስኪ አሳየን። እሺ፣ ያው ያዘጋጀሁበት ቦታ ስላለ ናን ላሳይህ ይችላለሁ። ምንም ችግር የለውም። እሺ ጋሻ ሀብት፣ ይኸው ጥራት ያለው ስንዴ ለመለካት ወይም በተለይ ለዳቦ ስንዴ የሚሆን ለመለካት የተለያዩ ስንዴዎችን አቅርቤልሃለሁ። አንደኛው ስንዴ ይኸው እዚህ ጋር አቅርቤልሃለሁ። ሁለተኛው ስንዴ እዚህ ጋር አቅርቤልሃለሁ። ሶስተኛው ስንዴ እዚህ ጋር አቅርቤልሃለሁ። በተጨማሪ የሚያስፈልግ እቃዎች አንድ ጆክ ይኸው አቅርቤያለሁ። ተጨማሪ ይችን እንጨት ቀጥ ያለች ያልጎበጠ እንጨት መሆን አለባት፣ ይችን አቅርቤያለሁ ማለት ነው። መለኪያ ይኸው ሚዛን አቅርቤያለሁኝ። እንደገና ከሁለት ኪሎ ግራም እስከ 5 ግራም መለኪያ አቅርቢ ያለሁኝ። መመዝገቢያ ው እስክሪብቶና ወረቀት አቅርቢ ያለው ማለት ነው። ያቀረብኳቸው ግብዓቶች ይህን ይመስላሉ። አሁን ወደ መለካቱ ነው የምንገባው ማለት ነው። ልኬተው እየገባን ነው፣ እየለካን ነው። ይሄ ግን ይኸውልህ እንደዚህ ሞልቶ እንደዚህ ከተጠሰቀ ኪሎ ወይም ግራም ይጨምራል ማለት ነው። ስለዚህ መሆን ያለበት ዝም ብለን እስከሚፈስ ድረስ እንሰፍራለን። አዎ፣ ከሰፈርን በኋላ ምንድነው የምናደርገው? ይቺ ቀጥ ያለች እንጨት ያው ቀጥ ምንም ያልጎበጠች ያልተቃናች ቀጥ ያለች እንጨት መሆን አለባት። ስለዚህ በዚች እንደዚህ እናወርዳለን ማለት ነው። ምን ቀጥ ያለች እንጨት ብለኛል አያ ደሴ፣ የጎበጠ እንጨት ቢሆን ምን ሊያመጣ ይችላል? እስኪ ምን ያለ መሆኑ የጎበጠ እንጨት ከሆነ ምናልባት አሁን ይሄን እንደዚህ እኩላር ያወረር ነው አንደኛ ከውስጥ ሊዝቅብን ይችላል፣ ከዚህ ከጆክ ውስጥ ወይም ወረ ላይ ሊተውብን ይችላል ማለት ነው። ስለዚህ ቀጥ ያለ እንጨት ነው መሆን ያለበት። ይህን ሰፍሬ ጨርሻለሁ። ከዚህም በኋላ ወደ ሚዛኗ ንምነድ። ሚዛኗ ግን ይቺ እኩል መምጣት አለባት። በቃ አንዷ ከፍ አንዷ ዝቅ ማለት የለባትም። እኩል ከመጣች በኋላ ምንም
አንዷም ስንዴ ጠብሳትል እሳኗ ላይ እናረጋለን ማለት ነው። አዎ ይሄን ካረግን በኋላ እዚህ ጋር እናረጋለን። ከዚያም ውጭ ይሄ 2 ኪሎ ግራም ነው እናረጋለን። ይሄ ይወል ኪሎ ግራሙ በለጠ ስንዴው አነሰ ማለት ነው። ቀጣው ይሄ ይው 1 ኪሎ ግራም ነው። ይሄ ይው በለጠ ማለት ነው። ቀጣዩ እቺ 500 ግራም ናት አነሰች ማለት ነው። ቀጣይ ይሄ 200 ግራም ነው አነሰ ማለት ነው። ቀጣይ ይሄ 200 ግራም ነው አነሰ ማለት ነው። ቀጣይ እቺ 100 ግራም ናት በለጠ ማለት ነው። ቀጣይ እቺ 50 ግራም ናት አነሰ ማለት ነው። ቀጣይ እቺ 20 ግራም ናት አነሰ ማለት ነው። ቀጣይ እቺ 20 ግራም ናት ይሄኛው አነሰ ማለት ነው። ቀጣይ እቺ 10 ግራም ናት አሁን ይሄው እኩል መጣ ማለት ነው። ይሄው ይሄን አሁን መዝኛለሁ እኩል መጥቶልኛል። ስለዚህ ለእያንዳንዱ ግራም እመዘግባለሁ ማለት ነው። ይሄ 500 ግራም ነው 500 ግራም። ይሄ 200 ግራም ነው 200 ግራም። ይሄም 200 ግራም ነው 200 ግራም። ይሄ 50 ግራም ነው 50 ግራም። ይሄ 20 ግራም ነው 20 ግራም። ይሄ 10 ግራም ነው 10 ግራም። በድምሩ 980 ይመጣል። ይሄ እንግዲህ ያው ለክቻለሁ መዝኜ ጨርሻለሁ። ወደ 980 ግራም መጣለች። ስለዚህ ይሄን እስከነ ወረቀቷ ወደ ቦታው መልሳለሁ። ግን ሚዛን የሌለው ሰው በአጋጣሚ ሚዛን የሌለው ሰው በወፍጮ ቤትም ሆነ በአካባቢ ሱቅ ወስዶ መለካት ይችላል ማለት ነው። ስለዚህ ወረቀቷን እስከ ስንዴዋ እዚህ ጋር አስቀምጫለሁ ማለት ነው። ወደ ሌላው ቀጣይ ስራችን እንንቀሳቀሳለን ማለት ነው። ይኸው ወደዚህ ወደ ቀጣው ስንዴ መጠናል ማለት ነው። ይሄኛውን ደግሞ ይኸው ልንለካ ነው። ስለዚህ እስኪ አፈስ ድረስ ነው የምንለካ። ይኸው መጠሰቅ እንደሌለበት ቅድም አስረድቻችኋለሁ። ስለዚህ እስኪ አፈስ ከሰፈርን በኋላ ይቺ ቀጥ ያለች እንጨት መሆን አለባት ብዬ ቅድም አስረድቻለሁኝ። አዎ ከዚህም በኋላ ወደ ሚዛኑ እንገለብጣለን ማለት ነው። አዎ እዚህ ከገለበጥን በኋላ ወደ ኪሎ እንገባለን ማለት ነው። ይሄ 202 ኪሎ ግራም ነው አልቻለም ማለት ነው። ይሄ 1 ኪሎ ግራም ነው። ስለዚህ እኩል አልመጣልኝም ማለት ነው። 500 ግራም እጨምራለሁ ማለት ነው። ይሄ በለጠብኝ ማለት ነው። 200 ግራም እጨምራለሁ ማለት ነው። ይሄም በለጠብኝ ማለት ነው። እኩል ስላልመጣልኝ 50 ግራም ጨምራለሁ ማለት ነው። ይሄም እኩል አልመጣልኝም። 20 ግራም እጨምራለሁ ማለት ነው። አሁን እኩል ኪሎ መጥቶልኛል ማለት ነው። 1 ኪሎ ከ20 ግራም መጣልኝ ማለት ነው። ይሄ ኪሎ እኩል መጥቶልኛል። የቀጣይ ስሬ አሁን ወደ ምዝገባው ነው የምገባ ማለት ነው። ይሄ ያው 1 ኪሎ ነው። 1 ኪሎ እሺ። ይቺ 20 ግራም ናት። 20 ግራም ድምር 1 ኪሎ ከ20 ግራም ይመጣል ማለት ነው። መልካም። ያው ልኬታውን በአግባቡ ለክታል። አጠቃላይ ያመጣው 1 ኪሎ ከ20 ግራም ነው። ይህ ማለት በተመሳሳይ ልኬት 1000 ግራም
1020 ግራም ማለት ነው። ስለዚህ ይሄን በትክክል ለክታል እስኪ ለቀጣዩና ወደ ሶስተኛው የስንዴ ልኬታ ደግሞ እንግባ። እሺ ይሄን እንግዲህ ከጨረስን በኋላ ይው 1020 ግራም መጥቷል። ስለዚህ እስከነ ወረቀቷ እዚህ ጋር አኖራለሁ ማለት ነው። በመጀመሪያ የለካነው ግን 980 ግራም ነው የመጣ። ስለዚህ ወደ ሶስተኛው ስንዴ ልኬታ ገብተናል ማለት ነው። ይው እንደማይታመቅ ቅድም አስረድቻችኋለሁ። እስከሚፈስ እንለካለን። እቺም ቀጥ ያለ እንጨት መሆን አለባት ቅድም አስረድቻለሁ። ይሄን ካረግን በኋላ ወደ ኪሎ እንገባለን ማለት ነው። ይሄ 2 ኪሎ ነው። ይሄ አልቻለም እናወርዳለን ማለት ነው። ይሄ 1 ኪሎ ነው አልቻለም እናወርዳለን ማለት ነው። ይሄ 500 ግራም ነው አነሰ ግራሙ ማለት ነው። ይሄ 200 ግራም ነው አነሰ ማለት ነው። ይሄም 200 ግራም ነው። በቃ ይሄ ሶስተኛው ስንዴ ይኸው ኪሎ ግራሙና ስንዴው እኩል መምጣቷ እዚህ ሚዛን ዋጋ ማየት ይቻላል ማለት ነው። ይሄን ከለካን በኋላ ወደ ምዝገባው እንገባለን ማለት ነው። እሺ አንደኛው ይሄ 500 ግራም ነው። እሺ ሁለተኛው 200 ግራም ነው። የመጨረሻ እቺ ያው 200 ግራም ናት። ያው ጽፋ እዚች ጀርባ ራሷ ላይ ያለ ማለት ነው። ስለዚህ 200 ግራም ናት ማለት ነው። ድምር 900 ግራም ይመጣል ማለት ነው። ያው ጋሽ ሀብቴ ያው የሶስቱንም የስንዴ ዝርያዎች መዝነን ጨርሰናል። ስለዚህ አሁን ወደ ቦታው እስከሆነ ወረቀቷ እየመለስኩ ነው። ግን የመዘነውና የሰራነው ስራ ግልጽ ነው ጋሽ ሀብቴ? በጣም በትክክል ሁሉ ነው በትክክል ገልጻቸዋል። በጣም ለኔ ግልጽ ነው። እሺ ያው ስልጠናውን በወሰድኩት መሰረት የዳቦ ስንዴ ጥራታቸው ለአራት ይከፈላሉ። ስለዚህ አንደኛው ደረጃ 1001 ግራም በላይ ከሆነ በጣም ጥሩ ነው ማለት ነው። ሁለተኛው ደረጃ 1000 ግራም ከ970 ግራም ጥሩ ነው ማለት ነው። ሶስተኛው ደረጃ ከ969 እስከ 936 ግራም መካከለኛ ነው ማለት ነው። አራተኛው ደረጃ ከ935 በታች ዝቅተኛ ነው ማለት ነው። በዚህ መሰረት ይሄኛው ስንዴ ያው 980 መጥቷል ጥሩ ነው ማለት ነው። እንደገና ይሄኛው ስንዴ ደግሞ 900 ግራም የመጣ ይሄ በጣም ዝቅተኛ ነው ማለት ነው። ይሄኛው ስንዴ 1020 ግራም የመጣ በጣም ጥሩና አዋጭ የሆነ ስንዴ ነው ማለት ነው። በጣም ጥሩ። እስካሁን እንግዲህ ራስህ ያመረትከውን ስንዴ በቀላሉ እንደዚህ ደረጃውን አውጥተህ በቀላሉ አሳይተኛል። አሁን ካሉ ሶስት ስንዴዎች ከለካቸው ውስጥ የተሻለ ስንዴ ዋጋ የሚያወጣልህ ለይታል፣ ዝቅተኛ ዋጋ የሚያወጣውንም ለይታል። ይህን በማሳየት በጣም ነው የማመሰግንህ። እስኪ አሁን ይህን ጥራት ያለውን ስንዴ ለማምረት ምን ምን መደረግ አለበት? እስኪ ጥራት ያለው ስንዴ መጀመሪያውኑ ለማምረት ምን መደረግ አለበት ብለህ ታስባለህ? እሺ ጥራት ያለው ስንዴን ለማምረት የምንጠቀማቸው ዘዴዎች አንደኛው ዘር መረጣ ነው። በሁለተኛ ደረጃ ጠፍጣፋ ዘር ሆኖ ርዘም ያለ ዘር መሆን አለበት። በሶስተኛው ደረጃ የግብዓት ማዳበሪያም ሆነ ሩያን በግብርና ባለሙያ በሚለን መሰረት መጠቀም አለብን። የባለሙያ የግብርና ምክረ ሀሳብ በአግባቡ መቀበል አለብን። በተጨማሪ አረም ሆነ ተበይ በወቅቱ እንዳይጎዳቸው መቆጣጠር አለብን ማለት ነው። ሌላው ደግሞ ጥራታቸውን የጠበቀ ስንዴ ደግሞ ለማምረት ብርድ የማያርፍባቸው ማሳዎችን ጠንቅቆና ዘልቆ ማወቅ ያስፈልገናል ማለት ነው። ያው ያለህን ልምድ በትክክል በአግባቡ ነው የገለጽክልኝ። እስኪ ለሌሎች አርሶ አደሮች የምታስተላልፈው መልእክት ካለህ እስኪ እድሉ ላንተ ልስጥ። እሺ እኔ ጋሽ ሀብቴ ለአርሶ አደሩ የማስተላልፈው መልእክት እርግጠኛ በአንደኛው ደረጃ አርሶ አደሩ በሚያመርተው በዳቦ ስንዴ እርግጥ ካሁን በፊት ይሸጥ የነበረው ዝም ብሎ እንደባህለው፣ ግን አሁን ያው ባሳዩዋችሁ መሰረት ባሉ በስንዴ ዘር ደረጃዎች በቃ ማንኛውም አርሶ አደር በየቤቱ እየሄድኩ እያሳየው ወይም እየመከርኩ ለዳቦ ስንዴ ተደራድሮና አማክሮ በደኛ ዋጋ እንዲሸጥ እመክራለሁ ማለት ነው። እሺ አያደሴ፣ ዛሬ የስንዴን በጥራት የማምረት ጠቀሜታውን የስንዴ የጥራት ደረጃ አለካክና ስንዴን ደግሞ በጥራት እንዴት ማምረት እንደሚቻል ለሌሎች አርሶ አደሮች በተግባር እንዴት ስላሳየህልኝ በጣም አመሰግናለሁ።
አመሰግናለሁ። እኔም በጣም አመሰግናለሁ ጋሻፌ። እኔም በጣም አሳየና አመክራለሁ ማለት ነው። እሺ ጥሩ። ዛሬ ያየነው እንግዲህ በአርሶ አደር ደሴ ጋሻ ላይ የዳቦ ስንዴ አመራረት ተቀሜታ፣ የዳቦ ስንዴ የጥራት ደረጃ እንዴት እንደሚለካ፣ እንዲሁም ደግሞ የዳቦ ስንዴ የጥራት እንዴት እንደሚለካ በተግባር አይተናል። የዳቦ ስንዴ እንደዚህ በጥራት ደረጃዎችን አወጡ መለካት የሚጠቅመው አንደኛ እያንዳንዱ አርሶ አደር በማሳው ላይ የሚያመርተውን ስንዴ በአግባቡ የጥራት ደረጃውን አውቆ ወደ ገበያ በሚያወጣበት ጊዜ በተሻለና ጥሩ ዋጋ ተደራድሮ ከማንኛውም ገበያ እኩል ተወዳዳሪ ሆኖ ተደራድሮ የተሻለ ዋጋ እንዲያገኝ ያስችለዋልና ሁሉም አርሶ አደር አርሶ አደር ደሴ ጋሻ ላይ በተግባር ያየውን ነገር በየቤቱ በመሞከር የዚህ ውጤት ተጠቃሚ እንዲሆን መልእክቴን አስተላልፋለሁ። በጣም አመሰግናለሁ።